السلام عليكم ورحمة الله وبركاته، እንዴት ናችሁ? እንደምን አላችሁ ውድ ተመልካቾቼ? ዛሬም የተለያየ ይዘት ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። በቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁኝ። አረም ልሀሪ ነኝ፣ አብራችሁን ቆዩ። ዛሬ የመጀመሪያ እንድናየት የፈለግኩት የአሊም አብዱራህማን ቪዲዮ ነው። ሰይፉ ላይ ቀርባ ነበረ ሁለት ነው። እኔ በእርግጥ አልመሰለችኝም። እሷ ወላሂ እህቷ ነበረች መሰለችኝ፣ ወይ አላህ የድምፅ መመሳሰል እንደዚህ ያልኩ፣ ምክንያቱም አልጠበቅኩም። እሷ እንደዛ ከወራቶች በፊት ቀርባ ነበረ ከህመሟ ከዳንሽ በኋላ ና አልመሰለችኝም ነበር እሷ። በእርግጥ እኔ ውፍረቷን ወድጄላታለሁ፣ ያሁኑ ውፍረቷ ነው እኔ ተመቼኝ። ኤኒሃው አንዳንድ ያላለችው ነገር በጣም በብዙ መልኩ ተሰንጥሮ ቲክቶክም ላይ ዩቲዩብ ላይ ምናምን አየሁትና ሁሉም የራሱን እምነት ይጋብዛታል። እሱ እንዳለ ሆኖ እኔ ጥሩን ያልኩትን ለሰው ጋብዛለሁ። እሱ መመኘቱ መጋበዙ እንዳለ ሆኖ ግን እንዴት በዚህና ልጅ ልውለድ ትያለሽ አላለችም እኮ ያላለችው፣ ወላሂ አላለችም ያለችው። በቃ ጸሎት ሁሉም ያደርግልኝ። በቃ እኔ ጸሎቱ ግን ከአንቺም ፍላጎት ጋር አብሮ አሁን እንደዛ ሀሳብ ነው አለኝ። አሁን ምርጫሽ ላይ ለውጥ አለ? ምክንያቱም ባለፈው ያልሻቸው ነገሮች ነበሩ። እንደው በምርጫ ላይ እንኳን እንደነገርኩ ነው ሰይፉ፣ አላህ የሰጠሽ ነው። አላህ የሰጠኝም ቢሆን አላህ ደግሞ እኔ የምፈልገውን ደግሞ ጨምሮበት እንደዛ ቢያደርግልኝ ደስ ነው የሚለኝ። በቃ እኔ ልጅ ብትባል ልጅ ነው የምፈልገው፣ ይሄና ክብሬ የመጣ ባል ነው ያለችው እሷ። በቃ ዱዓ ማድረግነት የምንወዳት ከሆነ የምናከብራት ከሆነ ዱዓ ማድረግ ሙስሊመታችን አላህ ትክክለኛውን ትዳር ሷሊህ ልጅ እንዲሰጣት ብዙ ነገር መቀየር ይችላል እኮ አደለ ጌታችን? እንኳን አይደለም እና ይሄንን ስሜቷን ሲቀጥል ደግሞ በምን ምክንያት እንደዚህ ልትል እንደቻለች እሷና እሷ ብቻ ናቸው የሚያውቁት አይደለም። እንሻላ አላህ ያግራላት። ከሁኔታዋ ግን እኔ የተረዳሁት በጣም እንደተወዘጋገበች አይነት ነገር ነው እና አናቅም ነገ ጧት ምን አይነት ነገር እንደሚገጥማት። እስኪ ይሄንን ቪዲዮ እንመልከት። ወንድም እንኳን ቤተሰብ እንኳን ይደክማል። አንተን ለመቀደም እድሜ ልክን አንተን ለመንከባከብ ይደክማቸዋል። ስለዚህ እኔ አላለም እድሜ ልኬን ሁሉም ነገርን የምትከድመን ያ አላህ ስጠኝ። አንተ ሰጠኝ ታዲያ ማመስገን የለብህም እንዴ? እኔ ማመስገን አለብኝ። በቃ ወላሂ እናንተንም እንድታምኑ ተስፋ እንዳትቆርጡ የለመናችሁት ነገር እንደምታገኙ ልነግራችሁ ነው እንጂ ለማሽቃበጥ ሚስት አግብቶ ትዳር አድርጎ ምናምን ብዙ አገር ጉዳተኛ ለአገባ ልጅ መውለድ ይችላል አለ ብዙ፣ ግን እኔ ይለያያል። ስለዚህ ከዚህ ተማሩ። ፍጤርታ ማሻላ ሰላም አለ። ለዚህ ወንድማችን ሚስቱ ምን ያህል እንዳስፈለገችው በብዙ መልኩ ታስፈልገዋለች። የቲክቶክ ፔጅን አስቀምጥላችኋለሁ፣ ገብታችሁ ብታዩ መስጊድ ሲሄድ ይመስለኛል። የመስጊድ መንገዱ አይመችም እና አቀበት ነገር አለው። መስጊድ ይዛው ስትሄድ እጁን ይዛ ትወስደዋለች። አልሐምዱሊላ ልጁ በጣም መንቀሳቀስ ይችላል፣ አክቲቭ ነው ባለቤቷ። እሷን ግን በጣም ናተይት የምታደርገው በጣም ማለት ነው። እና ልክ እንደዚህ የተሰበረ ልቧን የሚጠግን ባል አላህ ይስጣት። በትንሹ ነገር ሆኖ አደለ ልባችን ቀየርም መከፋትም የሚመጣብን። ኢንሻላህ ምን እንደሚገጥማት አናውቅም እና ዱዓ ማድረግ ይሻላል። ምስሉ ላይ የምትመለከቷት እህታችንን ምናልባትም አይታችኋት ሊሆን ይችላል። ከላያችኋት ቪዲዮን ጋብዛችኋለሁ። ከወለድኩ 2 ዓመት ሊሆነኝ ነው። ፊቴ ላይ ያለው ሳቡ ወባታም ይመስላለሁኝ ነው እና ይህንም ማድረግ አለብኝ ብዬ ስለወሰንኩኝ ነው። በቃ 2 ዓመት ሊሆነኝ ነው ከወለድኩ፣ ወደ 2 እየተጠጋው ነው። በዚህ 2 ዓመት ጊዜ ውስጥ ሌላ ነገር ውስጥ ነው ያለሁት። በቃ ሌላ ነገር ውስጥ በጣም ሜንታል ሄልዝ በጣም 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 ሰፈር እያደረግኩኝ ነው። ከ37 ኪሎ በላይ ጨምር ያለው እቺ እኔ ነኝ ከመውለዴ በፊት፣ እቺ ደግሞ እኔ ነኝ አሁን። አንዳንዴ መተንፈስ እራሱ ይደክመኛል እውነት ለመናገር እና 6 ዓመት 5 ዓመት ይሆነኛል ብሬስ ካሰርኩኝ። ኦልሞስት ላስት 3 ይርስ ምናምን ቼክ አድርጌ አላውቅም። እየወለቀ ነው፣ በራሱ ጊዜ እየወለቀ ነው። በቃ ምንም ነገር አይደንቀኝም፣ አይሞቀኝም። ምንድን ነው በቃ መተኛት ብቻ ነው የምፈልገው። ልጄን ያስቆረብኩበትን ቀን አላውቅም። በቃ እንደሞተ ሰው እና በጣም ከባድ ነው።
በጣም ከባድ ነው። አንዳንዴ መተንፈስ ራሱ ይከብዳል። በጣም ከባድ ነው እና ምን አሰብኩኝ የሆነ ነገር ማድረግ አለብኝ ብዬ አሰብኩኝ። ለዛ ነው ይህንን ቪዲዮ እየሰራሁ ያለሁት። የመጀመሪያ የቲክቶክ ነው። ደሞስት ከኮንፈርት ዞኔ ውጪ የሆነ ነገር ነው ይሄን ማድረግ ነው። የራሴ የሆነ ጀርኒ ልጀምር ነው። በቃ አትሊስት በሁለት ቀን አንዴ ሰምቲንግ ፕሮዳክቲቭ እያደረግኩኝ ኢቨን ካልጋ መነሳት በቃ ኢቨን ለልጄ ኩክ ማድረግ ሊሆን ይችላል፣ ቤት ውስጥ ለቤት መጥረግ ራሱ ሊሆን ይችላል። አላቅም የሆነ ነገር እያደረግኩኝ በሁለት ቀን አንድ ቀን በጣም እያመመኝ ነው። ወባ በጣም ከባድ በሽታ ነው። በሁለት ቀን አንድ ቀን ፖስት ለማድረግ ሰምቲንግ ፕሮዳክቲቭ በቃ የሆነ ፕሮዳክቲቭ ለመሆን አዳዲስ ነገር የሆነ ነገር ህይወቴ ውስጥ መቀየር ፈለግኩኝ እና ሪማይንደር ነው ይሄ። ይህንን ፖስት ካደረግኩበት ቀን ጀምሬ አትሊስት በሁለት ቀን አንዴ የሆነ ነገር ፖስት አድርጋለሁ፣ ላይፌን የሚቀይር ነገር። እንደዚህ ሆኖ መኖር በጣም ከባድ ነው። መቀየር አለብኝ። ኤግዚስቲንግ 6 ወር ሆኗል መውጣት ከጀመረ። ቼክ ተደርጌው አላውቅም። አይገድኝም፣ ፊቴ ላይ ነው ያለው፣ ግን ምንም ፖዘር እንኳን አያደርገኝም። እና እናንተም ደግሞ ኢንካሬጅ እንድታደርጉኝ ይፈልጋሉ፣ እንድታበረታቱኝ ይፈልጋሉ፣ እንድትከታተሉኝ ይፈልጋሉ። ይህ እሷን የገጠመውን ችግር እሷ ለሁለት አመት አለች ለሳምንት ሜቢ ካልሆነም ለአንድ ቀን ለሁለት ቀን ሁሉም ሰው ሁሉም እድሜ ላይ የሚያገኘው ነገር ነው። በተለይ ደግሞ በአሁኑ ሰዓት የማይሆን ነገር ሰው እያደረገ ባለበት ሰዓት እሷ ይህን ስሜቷን ወደ ሚዲያ ይዛ ስትወጣ በጣም ነው እኔ ለራሱ ደስ ያለኝ። ወላሂ አልሐምዱሊላህ ብዙ ልጆች ሰፖርት እያደረጓት ነው። ቪዲዮ ስሪ፣ ማስታወቂያ ስሪ፣ ፖስት እናደርጋለን፣ አሰሯት ሐዋሳ ያላችሁ እያሉ በጣም ብዙ ሰዎች ቪዲዮ እየሰሩላት ይገኛል። ፈልገን ሳይሆን ሳንፈልግ የሚመጣብን ነገር ነው ይሄ የሚደርስብን ማለት ነው። ከዛ እስከ ዛሬ ከነገ ከዛሬ ከነገ ይቀየራል ይሻሻላል እያለ አንዳንዱ ነገር ሳይሻሻል ይቀርና በዛው ነገር ውስጥ እንቀራለን ለተወሰነ ጊዜ፣ ምናልባትም በዛው ሊቀጥል ይችላል። እኔ ማማኝ ካረገዝኩ ሰዓት በኋላ ስራ ቆሜ ነበርና ቤት መቀመጥ ስራ ለምዶ ቤት መቀመጥ ወላሂ በጣም ከባድ ነው በጣም። በዛ ላይ ደግሞ ሌላው ምን ይከብዳል መሰላችሁ? የክፍለ ሀገር ልጅ ሆናችሁ አዲስ አበባ ቤት ዘግቶ ኮንዶሚኒየም ላይ መቀመጥ የሚባለው ነገር ደግሞ በጣም ነው የሚያስጠላው ወላሂ ለአዚም ማለት ነው። እኔ በጣም የመረረኝ እሱ ነው እና አይለመድም፣ በጣም ነው የማይለመደ ያስጠላል። እና ማንኛውም እንኳን ተሳካላት አልሐምዱሊላ፣ ጥሩ ነገር ትሰራለች፣ ጥሩ ነገር ታደርጋለች ቤት ስፋ አደርጋለሁ። ለዛሬ ያዘጋጀውላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቪዲዮውን ላይክ አድርጉ፣ ከተመቻችሁ አስተያየታችሁን ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።